ሰላም ጤና ይስጥልኝ። ይህን ቪዲዮ የምትከታተሉ ሁሉ በያላችሁበት ሰላምታ ይድረሳችሁ። ይህ የማለዳ ፒክቸር የዩቲዩብ ቻናል ነው። ይህ ቻናል ላለፉት 8 ዓመታት ማለት ይቻላል በተለያዩ የኮምፒውተር አጠቃቀሞች የተለያዩ ህብረተሰቡ ሊጠቀምባቸው የሚችሉ ነገሮችን በተለያዩ ጊዜ አቅም በፈቀደ መጠን ሳቀርብ እንደነበረ ይታወቃል። ከዚህ ባሻገር ዛሬ አንድ ለየት ያለ ፕሮግራም በቀጥታ ወደ እናንተ ያቀርብላችኋለሁ። ይህን ቪዲዮ የምትከታተሉ ሁሉ ዛሬ የሚመለከተው የቪዲዮ ኤዲቲንግ ሶፍትዌር የምትፈልጉና ይህን የቪዲዮ ኤዲቲንግ ሶፍትዌር እንዴት አድርጋችሁ መጠቀም እንደምትችሉ አሳያችኋለሁ ማለት ነው። ይህን የቪዲዮ ኤዲቲንግ ሶፍትዌር በቀጥታ እኔ በጉግል አርካይቭ ውስጥ ዳውንሎድ አድርጌ አስቀምጫለሁ፣ ወይንም አፕሎድ አድርጌ አስቀምጫለሁ። ሊንኩን ከታች የዚህ የዩቲዩብ ዲስክሪፕሽን ላይ ታገኙታላችሁ። ያንን ክሊክ በማድረግ ቀጥታ ከዛ ዳውንሎድ በማድረግ ኢንስታል በማድረግ የፓስወርዱን በማስገባት ለሁልጊዜ እንድትጠቀሙበት ተደርጎ የተዘጋጀ ሶፍትዌር ነው። የሶፍትዌሩ ስም ሳይበርሊንክ ፓወር ዳይሬክተር የሚባል የቪዲዮ ኤዲቲንግ ሶፍትዌር ነው። የኮምፒውተራችሁ አቅም ግን ይወስነዋል። ያንን ሶፍትዌር ኢንስቶል ሆኖ እንደ ልባችሁ ቪዲዮ አውርዳችሁ ለማጫወትም ይሁን ኤዲት ለማድረግ ለመቁረጥ ለመቀጠል እናንተ ናችሁ የምትወስኑት። ስለዚህ ባጭሩ አሁን ይህንን የቪዲዮ ኤዲቲንግ እንዴት አድርገን እንደምንጠቀምበት ለጀማሪዎች አጠቃላይ ያለውን ሂደት አሳያችኋለሁ። ይህን የማደርግበት ዋናው ምክንያት አሁን የኢንፎርሜሽን ቴክኖሎጂው እየተስፋፋ መጥቷል። ስለዚህ የተለያዩ ልጆች ደግሞ የተለያየ ተሰጥኦ ኖሯችሁ ያንን ተሰጥኦ ወይንም ለህብረተሰቡ የሚጠቅም ነገር ማቅረብ እየፈለጋችሁ የቪዲዮ ኤዲቲንግ ሶፍትዌር ችግር ያለባችሁ በርካታ ልጆች እንዳላችሁ በግሩፕ በፌስቡክ ግሩፕ ወይም በተለያየ መንገድ የምንነጋገር ልጆች ታውቃላችሁ። ስለዚህ ለእናንተ ታርጌት የተደረገ ፕሮግራም ነው ይሄ። ስለዚህ ይህንን የቪዲዮ ኤዲቲንግ ሶፍትዌር ለጀማሪዎች እንዴት አድርገን ቪዲዮ ኤዲት ማድረግ እንዳለብን እስከ መጨረሻው እስከ ፖስት ፕሮዳክሽን ድረስ ዋና ዋና ጽንሰ ሀሳቡን አሳያችኋለሁ ማለት ነው። አብረን እንቆይ። መልካም ጊዜ። እሺ፣ ቀጥታ ወደ ትምህርቱ ወይም ወደ ቱቶሪያሉ ከመሄዴ በፊት እንዳልኳችሁ ይሄ ዓላማ ለህብረተሰቡ የሚጠቅም ነገር የምታደርሱበት መንገድ ነው። ይህንን ሶፍትዌር ዳውንሎድ አድርጋችሁ የተለያየ ማህበረሰብ ህብረተሰብ የሚያጋጭ የሚያናቁር ወይንም ክፉ ቃላትን ብቻ ለመጠቀም ብላችሁ ይህንን ሶፍትዌር ዳውንሎድ አድርጋችሁ ባትጠቀሙ እመክራለሁ። ይሄ የሞራል ጉዳይ ነው። ምክንያቱም አሁን በኢንተርኔት ውስጥ የተለያዩ ሌሎች አላስፈላጊ ቃላቶች ልውውጥ የሚደረግበት ሰዓት ነው። በተመሳሳይም ደግሞ ለህብረተሰቡ የሚጠቅሙ ነገሮች የሚንጸባረቁበት ወቅት ነው። እንደዚህ አይነት ሶፍትዌር እኔ ወደ እናንተ ሳደርስ ለጥሩ ነገር እንድትጠቀሙበት አደራ እላለሁ። ስለዚህ ቀጥታ ይህን ሶፍትዌር ወደ ማሳየቱ እሄዳለሁ። አብረን እንከታተል። ስለዚህ ይህን ክሊክ አረጋለሁ። ይህን ክሊክ በምናደርግበት ጊዜ እንደዚህ አይነት ዌልካም ስክሪን እናገኛለን። ስለዚህ አስፔክት ሬሾ 16:9 ማድረጉን እንዳትዘነጉ። 4:3 አስፔክት ሬሾ የቀረና ለኢንተርኔትም ሆነ ለፕላዝማ ወይም ዋይድ ስክሪን ለሆኑ ቴሌቪዥኖች ተስማሚ ያልሆነ አስፔክት ሬሾ ነው። ስለዚህ 16:9 ቲክ መሆኑን እንዳትረሱ። ለምሳሌ እቺ ቲክ እዚህ ጋር እንዳትመጣ 16:9። ከዛ በማስከተል ፉል ፊውቸር ኤዲት ነው የምናደርገው። ስለዚህ ሙሉ አቅም ይሰጠናል ማለት ነው። ኤዲት ለማድረግ ክሊክ እናደርጋለን። በእንደዚህ አይነት መልኩ ይከፈታል። አጠቃላይ የዚህ የሳይበርሊንክ ፓወር ዳይሬክተር ኢንተርፌስ በአራት የተከፈለ ነው ማለት ይቻላል። የመጀመሪያው ፕሪቪው ዊንዶው፣ በማስከተል ሚዲያ ላይብረሪ ይሄ ፓርት ነው። ሶስተኛው እና ዋናው ታይም ላይን ይባላል። ይሄ ታይም ላይን ቪዲዮ ለመቁረጥ ለመቀጠል የተለያዩ ነገሮችን ለማድረግ አቅሙን የሚሰጠን ቪዲዮን እዚህ ካወረድን በኋላ ነው። በአራተኛ ደረጃ ደግሞ ታፕስ የሚባለው በዚህ በስተግራ ኮርነር በኩል ያለው ፓርት ነው። ሚዲያ ኢምፖርት ስንሄድ ክሊክ በምናደርግበት ወቅት ኢምፖርት ሚዲያ ፋይል፣ ኢምፖርት ሚዲያ ፎልደር የሚል እናገኛለን። ኢምፖርት ሚዲያ ፋይል አንድ ፋይል ብቻ ማምጣት ስንችል፣ ኢምፖርት ሚዲያ ፎልደር ደግሞ በዛ ዶሴ ውስጥ ያለውን እንዳለ ዘግኖ ያመጣልናል። ስለዚህ ኢምፖርት ሚዲያ ፋይል ካልን በኋላ
ያስቀመጥነውን ቪዲዮ የምናቀው ሁላችንም የራሳችን ኮምፒውተር ራሳችንም እናቀው ስለዚህ ቪዲዮስ እየዳለው ከዚህ በታች ያሉ ለዚህ ለምሳሌ ብዬ ያዘጋጃቸውን አንድ ሁለት ሶስት ቪዲዮ አወርዳለሁ ለምሳሌ እነዚህ ሁለቱን ባወርዳቸው እንደዚህ ከለር ካረግን በኋላ ኦፕን በመልክ ጊዜ በነዛነት መልኩ እዚህ ታች ያወርድልናል ስለዚህ አሁን ሁለት ቪዲዮ አለን ምሳሌ ይሆንን ዘንድ አንዱን በማውረድ እናያለን ክሊክ አርገን ወደ ታች እንጎትተዋለን ወደዚህ ወደ ታች በመንጎትተው ጊዜ ምናልባት አሁን ስክሪን ሪከርደር ሲጠቀም የመጨለም ባህሪ ላሳያችሁ ይችላል ለማንኛውም ግን ምንድነው ዋናው ሐሳቡ ይሄ ቪዲዮ ለመቁረጥ ለመቀጠልም እንዲመቸን ይሄን ለጠጥ ለማረግ ሞክራለሁ በዚህ ጊዜ የዚህን ቪዲዮ ሙሉ አቅሙን ወይንም ፉል አክሰስ እናገኛለን ስለዚህ ይሄን ቪዲዮ ለምሳሌ ከመጀመሪያው ጀምሬ ለመቁረጥ በፈልግ ክሊክ ካረኩ በኋላ የክሮሰሩን ጥግ ሳመጣው በእንደዚህ አይነት መልኩ እንደምታዩት ወደ ሁለት ቀስትነት ይቀየራል ይሄንን ወደ ሁለት ቀስትነት ሲቀየር ቀኝ ክሊክ ጫን አድርጌ ይዤ እንደዚህ በመጎት ተወክት ቪዲዮውን ያሳጥራልኛል ምንድነው ከዚህ በኩል ያለውን ቪዲዮ ከረከምኩት ማለት ነው ለምሳሌ መሃል ላይ አርጌ ይሄንን ቪዲዮ ሁለት ቦታ ለመክፈል በፈልግ ልብ በሉ እዚህ ጋር በማድረግ ጊዜ ክሊክ ሳረገው ይሄ ሳይደምቅ ሲቀር እዚህ ጋር የሚደበቁ ቱልሶች አሉ ክሊክ ሳረገው ራሱ ምስሉ ላይ ወይንም ቪዲዮ ላይ እነዚህ ቱልሶች ብቅ ይላሉ ማለት ነው ስለዚህ እንደፈልግን ለማድረግ አቅም የሚሰጥን ቱልሶች እዚህ ጋር እናገኛለን ስለዚህ አሁን ይሄን ቪዲዮ ሁለት ቦታ ለመክፈል ላው ላይ ክሊክ ካረኩ በኋላ ልክ ሲደምቅልኝ ስፕሊት ልዋለሁ በዚህ ጊዜ ሁለት ቦታ ከፈለልኝ ማለት ነው ስለዚህ አንድ ሌላ ቪዲዮ አርግ ያምጥቼ ታች ባወርድ በእንደዛነት መልኩ ይመጣል ማለት ነው ይሄን ወደዚህ አስጠጋዋለሁ አሁን ምን አረግን ሁለቱን ቪዲዮ ከፍለን አንድ ሌላ ቪዲዮ ካመጣን በኋላ መሃል ላይ ከተት ነው ማለት ነው ስለዚህ እንዳልኳችሁ ይሄ አሁን ለምጠቀምበት ኮምፒውተር ይሄ ሶፍትዌር በጣም ኦልድ ቨርዥን ነው ስለዚህ የኮምፓቲቢሊቲ ችግር ስላለ ምናልባት መሰጋው በኋላ ቪዲዮ እዚህ ጋር ፕሪቪው ዊንዶ ላይ ላይታይ ይችላል ግን አጠቃላይ እናንተ እዚህ ላይ ኮንሰንትሬት ካረጋችሁ ችግር የለም በማስከተል ወደ ትራንዚሽን እንሄዳለን ትራንዚሽን ማለት ከአንድ ቪዲዮ ወደ ሌላ ቪዲዮ እንደዚሁ ልሙጥ ሆኖ እንዳልፍ ከፈለግን የተለያዩ አርቶችን ለመጠቀም ከፈለግን በስተግራ በኩል እዚህ ጋር አለ ትራንዚሽን ሩም እዚህ ጋር መታያቸው በርካታ የትራንዚሽን አይነቶች አሉ እኔ ብዙ ጊዜ በግሌ ዝም ብሎ ፍላት የሆነ ትራንዚሽን ይመቸኛል እንዲህ የሆነ ጌጣጌጥ ነገር ብዙ አይመቸኝም ሶ ለምሳሌ ብቻ ይሄንን ባረገው ከዚህ ቪዲዮ ወደሚቀጥለው ቪዲዮ ለመሸጋገር እንደዛ አይነት ኢፌክት ይሰጠናል ማለት ነው ስለዚህ የትራንዚሽን ወይንም የሽግግር ኢፌክት ነው ስለዚህ አጠቃላይ ይሄ ምንድነው አሁን መጻታችሁ አጠቃላይ ጽንሰ ሐሳቡን ነው ወደ አድቫንስ ሆኑ ነገሮችን በጊዜ በፈቀደ መንገድ ወደ ፊት በሂደት የምንነጋገር ይሆናል በማስከተል ደግሞ ማሳያችሁ በዚህ ቪዲዮ ላይ ታይትል መጻፍ ቢያስፈልጋችሁ እዚህ ቲ የምትል ምልክት አለች እዚህ ጋር የተለያዩ በርካታ የታይትል አይነቶች አሉ አንዱን ታይትል ማውረድ ይችላል እዚህ ታች ቲ የምትል ቦታ አለች እዚህ ታች ማለት ነው እዚህ ጋር የምትመለከቱት ታይምላይኑ ለየራሱ ቦታ ሰጥቶናል ታይትል እናስገባለን እዚህ ጋር ድምጽ እናስገባለን እዚህ ጋር ቪዲዮ ማስገባት እንችላለን እዚህ ጋር ደግሞ የላይኛውን ኢፌክት ለማስገባት ምልክቱን ነው ምልክቱን ማመሳሰል ነው እዚህ ጋር የምትመለከቱት ምልክት ላይ አለ የድምጽ ምልክት እና የታይትል ምልክት ሁሉንም በቦታው አርገን ማስቀመጥ እንችላለን ከታች ደግሞ የቀዳነው ተጨማሪ ድምጽ ካለ ሶስት አይነት የድምጽ መንገዶችን እዚህ ላይ ማስተናገድ ይችላል ይሄንን ለማንኛውም ላስጠጋው አሁን ይሄ ከመጣ በኋላ ይሄን ኤዲት ለማድረግ ደብል ክሊክ አረጋለሁ ደብል ክሊክ ስናረግ እንደዛ አይነት ዊንዶ ይከፈታል ከዛ የምንፈልገውን ጽሑፍ እዚህ ላይ ማስፈር እንችላለን በነገራችን ላይ ይሄ ሶፍትዌር የአማርኛ ፎንቶችን ሳፖርት ያረጋል ስለዚህ አማርኛ መጻፍ እንችላለን ማለት ነው አማርኛ ሶፍትዌር ካስነሳን በኋላ ምንድነው እናረጋው ለምሳሌ የመጀመሪያውን ጽሑፍ ይሄንን ማስተካከል ካስፈለገን መጀመሪያ ምንድነው ምንቀይረው ወደ አማርኛ ፎንት መቀየር አለብን ማለት ነው ይሄን ከለር ስናረጋው በእንደዛ አይነት መልኩ
የአማርኛ ፎንት ምርጫ ይመጣልናል። እንፈልጋለን ከዚህ ውስጥ አማርኛ የተለያዩ ፎንቶች አሉ። የአማርኛ ፎንት ኦኬ። የኢትዮፒክ ዋሻራ የሚለውን ክሊክ ባረግ ከዚያን ካንስል ካደረግን በኋላ የፈለግነውን ነገር መጻፍ እንችላለን ማለት ነው። ለምሳሌ ኢንተርቪው ብዬ ልጽፍ፣ በተመሳሳይም ከታች እንደዚሁ መቀጠል እንችላለን። አሁን ለምሳሌ ስለሆነ ይሄን ላጥፋው። ኢንተርቪው ብለን ከጻፍን በኋላ ምንድነው እናደርገው? ሴቭ ነው የምንለው። ሴቭ ስንለው ከታች ይቀየርልናል ማለት ነው። ስለዚህ በእንደዛ አይነት መልኩ የምንፈልገውን ርዕስ እናስቀድማለን። ከዛ ወደ ቪዲዮ እንገባለን ማለት ነው። ይሄ ምንድነው? የተለያየ የቪዲዮ ብሎገሮች ይሄ ከፍተኛ አገዛ እንደማያረግላችሁ ከፍተኛ ተስፋ አለኝ።